ታላቅ መንፈሳዊ ዜና የፈውስ አገልግሎት ለምትሹ ኢትዮጵያኖች በሙሉ ሚሊዮኖች በጉጉት ሲጠባበቋቸው የቆዩት አባታችን መልአከ መንክረት መምህር ግርማ ወንድሙ ከብዙ ጣውረድና ድካም በኋላ የፈውስና የትምህርት አገልግሎት በተለያዩ አብያተ ክርስቲያኖች እንዲሰጡ ፍቃድ እንዳገኙትና በስሮት በታላቅ ደስታ ነው። እንኳን ደስ አላችሁ። ተፈቅዷል። እግዚአብሔር ይመስገን። መልአከ መንክራት መምህር ግርማ ወንድሙ እንደ ቀድሞአቸው የወንጌልና የጸበል የፈውስ አገልግሎት ዛሬ ታኅሳስ 26 እና ነገ እሁድ 27 እንዲሁም ሰኞ ከቀኑ 2 ሰዓት ጀምሮ በየካ አባዶ ደብረ መድኃኔዓለም ቤተክርስቲያን ይጀምራሉ። ማንም እንዳይቀና ጠላትህን አባር። በእግዚአብሔር ጥላ ስር የሌለ ትውልድ ከመንፈስ ጠላቶቹ ጋር ይኖራል። የስኬት መንገድ በጠላት ተዘግቷል። ኑሮው እርሱ አይደለም፣ መድኃኒትና የሰው እጅ ላይ ወድቋል። ይሰራል፣ ይለፋል፣ ይማራል፣ ይደክማል። ነገር ግን ጎተራው፣ ኪሱና እጁ፣ ጭንቅላቱ ባዶ ነው። በረከቱ በመንፈሱ ተወስዷል። በገሃዱ ዓለም በግልጽ የሚያያቸው ክፉ መንፈሶች ያሳድዱታል። በአጠቃላይ እነዚህ ከአይኑ የተሰወረ ጠላቶች ይፋለሙታል። እርሱ ግን ጠላቶቹን ለመፋለም አቅም ያንሰዋል። ምክንያቱም ለአምልኮትና ለጸሎት ጊዜ ስለሌለው ሰማይ አልከፈት ብሏል። ስለዚህ እግዚአብሔር ከእርሱ ጋር የለም። አድራሻ ከመገናኛ በማንኛውም ትራንስፖርት ወደ ካራ የካ አባዶ ኮንዶሚኒየም ልንመጣ እንችላለን። ከአያትና ከጎሮ ወደ ጣፉ ከመጣችሁ አባዶ መድኃኔዓለም 13 ብላችሁ ባጃጅ ተሳፈሩ። ቦታው አስፓልት ዳር ስለሆነ ለአገልግሎታችን እንደሚመች እናሳውቃለን። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9። በተጨማሪም አባታችን መልአከ መንክራት መምህር ግርማ የመጀመሪያው የሰሜን አሜሪካ የፈውስና የትምህርት አገልግሎት አሮራ ኮሎራዶ በሚገኘው በዳግማዊት ግሸን ቅድስት ድንግል ማርያም ቤተክርስቲያን በዚሁ በያዝ ነው በጃንዋሪ ወር ሊያደርጉ እንዳቀዱ በመልአከ መንክራት መምህር ግርማ ወንድሙ የተከፈተው የፌስቡክ ፔጅ አሳውቋል። አድማጮቻችን ይህንን መረጃ አባታችን የመምህር ግርማን የፈውስ አገልግሎት የሚሹ ብዙ ኢትዮጵያኖች ስላሉ ሼር በማድረግ እንድታደርሱ በአክብሮት እንጠይቃችኋለን። ሌሎች መረጃዎች ስናገኝ ወደ እናንተ እናቀርባለን። ስላዳመጣችሁን እናመሰግናለን። ደህና ሰንብቱ።